ሰላም ጤና ይስጥልኝ የተወደዳችሁ የሀገሬ ቴሌቪዥን ተከታታዮች እንደምን ቆይታችኋል? የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። ሳምሶን ገዱ ነኝ። ያስፈጸመ ከላተን ስልጣንና ተግባር መወሰኛ ረቂቅ አዋጅ ላይ 22 ሚኒስተር መስሪያ ቤቶች ቀርበዋል። ቀደም ሲል የነበሩና ሌሎች ተጨማሪ ሚኒስተር መስሪያ ቤቶች ናቸው። ስድስተኛው ሀገራዊ ምርጫን ተከትሎ አሸናፊው ብልጽግና ፓርቲ መስከረም 24 የመንግስት መስረታ ማድረጉ ይታወሳል። የህዝብ ተወካዮች ምክር ቤት አንደኛ ዓመት የሥራ ዘመን አንደኛ ልዩ ጉባኤው 22 ሚኒስተር መስሪያ ቤቶች ይፋ አድርጓል። ግብርና ሚኒስተር፣ ኢንዱስትሪ ሚኒስተር፣ የንግድና ቀጠናዊ ትስስር ሚኒስተር፣ የማዕድን ሚኒስተር፣ የቱሪዝም ሚኒስተር፣ የሥራና ክህሎት ሚኒስተር፣ የገንዘብ ሚኒስተር፣ የገቢዎች ሚኒስተር፣ የፕላንና ልማት ሚኒስተር፣ የኢኖቬሽንና ቴክኖሎጂ ሚኒስተር ናቸው። በተጨማሪም የትራንስፖርትና ሎጂስቲክስ ሚኒስተር፣ የከተማና መሰረተ ልማት ሚኒስተር፣ የውሃና ኢነርጂ ሚኒስተር፣ የመስኖና ቆላማ አካባቢ ሚኒስተር፣ የትምህርት ሚኒስተር፣ የጤና ሚኒስተር፣ የሴቶችና ማህበራዊ ጉዳይ ሚኒስቴር፣ የባህልና ስፖርት ሚኒስተር፣ መከላከያ ሚኒስተር፣ የውጭ ጉዳይ ሚኒስተር፣ የፍትህ ሚኒስተርና የሰላም ሚኒስተር መስሪያ ቤቶች ናቸው። ጠቅላይ ሚኒስተር አብይ አህመድ አዳዲስ ካቢኔዎችን አቀረቡ። ጠቅላይ ሚኒስተሩ አዳዲስ ሚኒስተሮቹ ለብነትና ለመናን ማጥፋት ቀዳሚ ኃላፊነታቸው እንዲሆን አስገንዝበዋል። በተጨማሪም የካቢኔ አባላት የኢትዮጵያ ሚኒስተሮች ናቸው ብለዋል። የብሔር ተወካይ አትሆኑ ሲሉ መልእክታቸውን ማስተላልፈዋል። የተፈካካሪ የፖለቲካ ፓርቲዎች ወደ ካቢኔ እየገባችሁ ነው ያሉም ሲሆን ተቋም መምራትና ተቋም መቃወም ይለያያሉ በማለት አብረን መስራት እንደሚቻል ለወደፊት ማሳየት ስለሚገባ ልቦናችን ክፍትና ድርግ ብለዋል። በዚህ መሰረት አቶ ደመቀ መኮንን የውጭ ጉዳይ ሚኒስተር፣ ዶክተር አብርሃም በላይ የመከላከያ ሚኒስተር፣ አቶ አህመድ ሽዴ ገንዘብ ሚኒስተር፣ ዶክተር ጌዲዮን ጢሞቴዎስ የፍትህ ሚኒስተር፣ አቶ ዑመር ሁሴን የግብርና ሚኒስተር፣ አቶ መላኩ አለበል የኢንዱስትሪ ሚኒስተር፣ አቶ ገብረ መስቀል ጫላ የንግድና ቀጠናዊ ትስስር ሚኒስተር፣ ኢንጂነር ታከለ ኡማ የማዕድን ሚኒስተር፣ አምባሳደር ናሲሴ ጫሊ የቱሪዝም ሚኒስተር፣ ወይዘሮ ሙፈሪያት ካሚል የሥራና ክህሎት ሚኒስተር፣ አቶ ላቃያለው የገቢዎች ሚኒስተር፣ ዶክተር ፈጹም አስፋው የፕላንና ልማት ሚኒስተር፣ ወይዘሮ ዳግማዊት ሞገስ የትራንስፖርትና ሎጂስቲክስ ሚኒስተር፣ ወይዘሮ ጫልቱ ሳኒ የከተማና መሰረተ ልማት ሚኒስተር፣ ኢንጂነር ሀብታሙ ሂቶፋ የውሃና ኢነርጂ ሚኒስተር፣ ኢንጂነር አይሻ ሙሳ የመስኖና ቆላማ አካባቢ ሚኒስተር፣ ዶክተር ሊያ ታደሰ የጤና ሚኒስተር፣ አቶ ብናልፍ አንዱዓለም የሰላም ሚኒስተር ሲሆኑ ከተፎካካሪ ፓርቲ አመራሮች ደግሞ የኢዜማ መሪ ብርሃኑ ነጋ የትምህርት ሚኒስተር፣ የአብን ሊቀመንበር በለጠ ሞላ የኢኖቬሽንና ቴክኖሎጂ ሚኒስተር፣ እንዲሁም የኦነግ ምክትል ሊቀመንበር ቀጀላ መርዳሳ የባህልና ስፖርት ሚኒስተር በመሆን በሁለት ተቃውሞ በ12 ድምጽ ታቅቦ በአብላጫ ድምጽ ተሹመዋል። IOM በኢትዮጵያ ለተፈናቀሉ ዜጎች መጠለያ ለማቅረብ ከ20 ሚሊዮን ዶላር በላይ ያስፈልገኛል አለ። የዓለም አቀፉ የፍልሰተኞች ድርጅት በሰሜን ኢትዮጵያ የተከሰተውን ግጭት ተከትሎ ከ1.8 ሚሊዮን በላይ ሰዎች ተፈናቅለዋል። በጣቢያዎቹ ምግብ፣ ውሃ፣ የሕክምና አገልግሎትና ሌሎች መሰረታዊ አቅርቦቶች ለማሟላት የሚውለው በጀት እየተገባደደ መሆኑንም አንስቷል። ድርጅቱ ይህን ተከትሎ ከቤት ንብረታቸው የተፈናቀሉ ዜጎችን ለመሰብሰብ የሚያስችል መጠለያ ለማቅረብ 21.1 ሚሊዮን ዶላር ያስፈልገኛል ብሏል። የተጠየቀው ገንዘብ ከአማራ፣ ከትግራይና ሶማሌ ክልሎች የተፈናቀሉ በአሁን ወቅት በመጠለያ ጣቢያዎች የሚገኙና በሰዎች ቤት ተጠግተው ለሚኖሩ ዜጎች መጠለያ ለማዘጋጀት የሚውል ነው። IOM ከዚህ ቀደም 70 ሚሊዮን ዶላር ድጋፍ እንዲደረግለት ቢጠይቅም ያገኘው ግን 31.7 ሚሊዮን ዶላር ብቻ ነው። የግብርና ሚኒስተር 110 ሺህ ውሾችን ከተባለው አለ። የእብድ ውሻ በሽታን ለመከላከል በተያዘው የ2014 ዓመት 110 ሺህ ውሾችን ለመከተብ አቅዷል። በዚህም መሰረት የዘንድሮ ዓለም አቀፍ የውሻ እብደት በሽታ ቀን ምክንያት በማድረግ የክትባት ዘመቻውን በደቡብ ክልል አርባ ምንጭ ከተማ በይፋ ጀምሯል። የክትባት ዘመቻው በኦሮሚያና በሲዳማ ክልሎች ቀድሞ የተጀመረ ሲሆን በሌሎችም ክልሎች ይቀጥላል። ክትባቱም በሀገራችን በማምረት ውሾች ለበሽታ እንዳይጋለጡ እንዲሁም ሰዎች በውሻ በሚነከሱበት ወቅት ለመከላከል ያስችላል። የክትባት ዘመቻውን ለማከናወን ከኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ጋር እየተሰራ ነው። ግብርና ሚኒስተር ከ70 በመቶ በላይ ውሾችን በመከተብ መርሃ ግብሮንም ለተከታታይ 5 ዓመታት በሽታውን ለመቆጣጠር ይሰራል ተብሏል።
የፓን አፍሪካ ዝግጅት ሊደረግ ነው። ዝግጅቱን ሌጀንደሪ ጎልድ ሊሚትድ ከአፍሪካ ህብረትና ከሌሎች አካላት ጋር በመተባበር ያዘጋጃል። የፓን አፍሪካኒዝምን ያሳድጋል የተባለው ዝግጅት በፈረንጆቹ ጥቅምት 15 እና 19 በክለብ አዲስ እንዲሆን በተመሳሳይ ወር 20 እና 22 በአፍሪካ ህብረት አዳራሽ ይደረጋል። በዚህ ዝግጅት ላይ በርካታ የአፍሪካ ሀገራት የሚሳተፉ ሲሆን ሀገራቱ እምቃቅማቸውን በማሳየት የንግድ እድሎችን ይፈጥራሉ ተብሎም ይጠበቃል። አዘጋጆቹ እንዳሉት ዓለም አቀፍ ትኩረትን ወደ አፍሪካ ከመምጣት ባሻገር የአፍሪካን አንድነት ያጠናክራል ብለዋል። ለ8 ቀናት ይቆያል በተባለው ዝግጅት ቱሪዝም ኢትዮጵያና የኦሮሚያ ክልል ቱሪዝም ቢሮ ከአዘጋጆቹ ጋር በጋራ ይሰራሉ። ቢጂኤ ኢትዮጵያ በተቋሙ ለሁለት ወር ያሰለጠናቸውን ተማሪዎች አስመርቋል። ተማሪዎቹ በባህር ዳር ዩኒቨርሲቲ በተለያየ የትምህርት መስክ የሚማሩ ናቸው። በሁለት ወር የረፍት ጊዜያቸው በተቋሙ ከትምህርታቸው ጋር ተዛማጅ ሆነ የተግባር ስልጠና አጠናቀው የውቅና የምስክር ወረቀት ተሰጥቷቸዋል። ቢጂኤ ኢትዮጵያ በራስ ተነሳሽነት ከተለያዩ ዩኒቨርሲቲ ተማሪዎችን በመውሰድ በተቋሙ የተግባር ትምህርት እንዲያገኙ ያደርጋል። ይህ እድል ቀጣይነት ያለውና በሌሎች ዩኒቨርሲቲዎች ያሉ ተማሪዎችን እንደሚያሳትፍም ተነግሯል። በተግባር ስልጠናው ጥሩ ተሳትፎና ውጤት ያላቸው ተማሪዎች ትምህርታቸውን ከጨረሱ በኋላ በተቋሙ ቋሚ የሥራ እድል ይመቻችላቸዋል። ይህ አይነት ልምድ ተማሪዎች የበለጠ ልምድ የሚያገኙበትና ወደ ሥራ ዓለም ሲገቡ ብቁ የሚሆኑበት ነው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናልፋለን። ናይጄሪያ የመርከቦችን ቀረጥ አስቀረች። ናይጄሪያውያን ወይንም የናይጄሪያ የመርከብ ኩባንያዎች መርከቦችን ከሌሎች ሀገሮች ያለ ቀረጥ እንዲያስገቡ ነው ያጸደቀችው። የሀገሪቱ መንግስት ውሳኔውን ያጸደቀው በነሐሴ ወር ነው። ማንም ሀገር ያለ ባህር ኢንዱስትሪ መልማት አይችልም ተብሏል። ከቀረጥ ነጻ እንዲያስገቡ ከመፍቀድ ባለፈ መንግስት የገንዘብ ማበረታቻ እንደሚያደርግም ቃል ገብቷል። እርምጃው ናይጄሪያ በምዕራብ አፍሪካ በመርከብ ንግድ ያላትን ድርሻ ከፍ ያደርገዋል ተብሏል። 5 ቢሊዮን ሰዎች የውሃ እጥረት ሊገጥማቸው ይችላል። የተባበሩት መንግስታት ያወጣው መረጃ እንደሚያሳየው ከሆነ እስከ 2050 ድረስ ከ5 ቢሊዮን በላይ ዜጎች በውሃ እጥረት ይሰቃያሉ። ቀድሞውኑ እንደ አውሮፓውያን አቆጣጠር በ2018 3.6 ቢሊዮን ሰዎች በአመት ቢያንስ ለአንድ ወር ያክል በቂ የውሃ አቅርቦት አያገኙም። መረጃውን የተባበሩት መንግስታት 2021 በአየር ንብረት ለውጥ ላይ የሚመክረው 26ኛው ጉባኤውን በሚያደርግበት ወቅት ነው ይፋ ያደረገው። ትልቁ ኪሳራ በአንታርክቲካና በግሪንላንድ ውስጥ ነው ተብሏል። ብዙ ህዝብ በሚበዛባቸው ዝቅተኛ ቦታዎች በተለምዶ የውሃ አቅርቦትን በሚሰጡ አካባቢዎች ላይ ከፍተኛ የውሃ ኪሳራ እየገጠመ ነው። በጥናቱ እንደተብራራው ምድር ላይ ያለው ውሃ 0.5% ብቻ ጥቅም ላይ የሚውልና ንጹህ ውሃ የሚገኝ በመሆኑ የውሃ ደህንነት ዋነኛ ችግር ሆኗል። በአሜሪካ የተፈጥሮ ጋዝ ዋጋ በ12 ዓመታት ውስጥ ያልታየ ጭማሪ ላይ ደረሰ። የተፈጥሮ ጋዝ ዋጋ በ9.5% ጭማሪ አሳይቷል። በዚህም የተነሳ ከ6.3 ዶላር በላይ እየተሸጠ ነው። በተለይ የክረምት ወራት እየተቃረበ መምጣቱ ለቤት ማሞቂያ የሚውለው የተፈጥሮ ጋዝ ዋጋ ምናር አስቸጋሪ ፈተና ይሆናል ተብሏል። በተመሳሳይ በአውሮፓና እስያም የነዳጅ ዋጋ ማናሩ እየተነገረ ነው። በእንግሊዝ ብቻ ዋጋው በ23% ጨምሮ ክብረ ወሰን ይዟል። የታዋቂው ቦክሰኛ መሐመድ አሊ ስዕል 1 ሚሊዮን ዶላር በሚጠጋ ዋጋ በጨረታ ተሸጠ። መሐመድ አሊ ከቦክሰኝነቱ በተጨማሪ በጥቁሮች መብት ተሟጋችነት ይታወቃል፣ አንዳንዴም በገጣሚነት። በስዕል ስራ ግን ብዙም አይታወቅም። ሰዓሊ በሆኑት አባቱ አበረታችነት ይሞክር እንደነበር ነው የተነገረው። ከሰሞኑ 26 የስዕል ስራዎቹ ለጨረታ ቀርቦ ነበር። እንደ ንብ መናደፍ የሚል ስያሜ የተሰጠው የስዕል ስራው ቀድሞ ከተገመተው በ10 እጥፍ በጨረታ ተሽጧል። የተወደዳችሁ የሀገሬ ቴሌቪዥን ተከታታዮች ለዕለቱ ያዝንላችሁ አጫጭር መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁና መሰግናለን። ከቀሪ የሀገሬ ቴሌቪዥን መርሃ ግብራት ጋር መልካም ቆይታ።